እንዴት አላችሁ ወዳጆቼ እንዴት ከርማችኋል እንዴት ሰንብታችሁልኛል እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ ዛሬም ባዲስ ስራ ተገናኝተናል ዛሬ ደግሞ ይዤላችሁ መጣሁት የአጃ ገንፎ ነው ልዩና ምርጥ የሆነ የአጃ ገንፎ አጃ ከሀገር ቤት ሳታስመጡ እዚሁ አጠገባችሁ እንዴት እንደምሰራው ታያችኋለሁ እንዴት ነው የምሰራው የሚለው ነገር አብረን እናያለን አብራችሁኝ ነው የዛሬውን የአጃ ገንፎ ለመስራት የሚያስፈልገን እዚህ ጋር እንግዲህ ኦትስ አዘጋጅቻለሁ ኦልድ ፋሽን ኦትስ ሚለውን ነው ያዘጋጀሁት 2 ኩባያ ለክቼ በመቀጠል ዘይት አዘጋጅቻለሁ ዘይቱን ደግሞ ለማንጠሪያ ኮሰረትና ሸርከት አርጌ የወቀጥኩት ወይም የፈጨሁት ኮረሪማ አለ ጨው እና ለማባያ በርበሬ የሚያስፈልገን ያው ውሃ ሙሉ ጊዜ የሚያስፈልገናል እንደ ግባት ስለማንቆጥሮ ነው ስለዚህ ምን እንደምሰራችሁ እናረጋው በጣም ቀላል ነው ከመላችሁ በላይ ያያችሁት እዚህ ጋር ለክቼ 2 ኩባያ ነው እንድነው ኦትሱን ያዘጋጀሁት እዚህ ውስጥ እንጨምራለን እንደዚህ ከጨመርን በኋላ 2 ኩባያ ለክቼ ተጫላለ እንደዚህ 2 ኩባያ ለክቼ ጨምራለሁ ከዛ በኋላ ጨው ምፈልገውን ያክል ጨምራለሁ መጨመርም አይፈልግም ሰው ካለ አለ መጨመር ትችላላችሁ ግን ቆንጆ ጣዕም ይሰጣል አለ መጨመር የማይፈልግ ሰው ስላችሁ ግር እንዳትሰኙ ያው ምንድነው ስሙ ጨው የማይጨምር ሰው ስላለ ነው ያለ ጨው ምግብ መስራት የተለመደ ስለመጣ ለዛ ላይ እንመላችሁ እዛን ፈጨዋለሁ አያችሁ እንደዚህ በደንብ ሆኖ ለክላጥ ቤት እንደሚበጠበጥ ምንድነው ስሙ ሊጥ ተበጥጧል ማለት ነው አሁን ለምደው እንደዚህ የፈጨውት መሰላችሁ እኔ ቤት እዚህ ጋር ድስቱ ላይ ጨምርና ሳቱን ለኩሳለሁ ለምን መሰላችሁ የፈጨውት በመፍጫ ፈጭቼ ውሃ ጥጄ መስራት ይችላል አይደለ ነገር ግን ጓጎለ አልጓጎለ ብሎም ከማለት አንደኛው ነው እዚህ ጋር እንደዚህ ፍጭት ታርጋችሁ ምንድነው ስራችሁን ያቀለላችኋል ምንድነው ስሙ እንደዚህ አይነት መፍጫም ከሌላችሁ ለምሳሌ የቡና መፍጫም ሆነ ያላችሁ ፈጭታችሁ በማማሲያም እንደዚህ አማስላችሁ ቀዝቃዛ ውሃ ከዛ በኋላ ጓጓላ ምንም ከሌለው ብረድስታችሁ ላይ ገልብጣችሁ መላክ ትችላላችሁ ያው ሰዓቱን ተጠብቃችሁ ሲደርስ አልበዛ ግን ጓጓላ አለው ብላችሁ ምታስቡ ከሆነ በመንፊት ነገር አጥለላችሁ ምንድነው ስሙ ብረድስታችሁስ መጨመር ትችላላችሁ ማለት ነው ምንድነው ውሃ ፍልተን ዱቄስን ጨምር እንድነው ጓጎለ አልጓጎለ ብለን ምን ሰጋውን ስጋት እንቀንሳለን ማለት ነው ታቃላችሁ እንደሱም ሰርቻ ሳይቻችኋለሁ ያላያችሁ ልጅ ካላችሁ የጋት ፕሮግራም አዘጋጅቻለሁ ኢትዮጵያ ያለሁኝ ባለፈው ሰመር ሄኮ ጊዜ ማለት ነው ከሁለት ከሶስት ወር በፊት ሶ እዛ ላይ ሰርቻለሁ ወደ ኋላ ሄድ ብላችሁ ማየት ትችላላችሁ ሳልችል ቀርቼ ሳይሆን በጣም ቀላል ሆኖ ስላገኘሁት ነው በመቀጠል ደግሞ ለገንፎ ምንድነው በቃ ዋናው መላጉ ነው ከዛ በኋላ መብሰል ነው የሚያስለው ደግሞ እሳቱ ነው እንጂ እኛ ውሃ ሲፈላ ጠብቀን ስለጨመረ ስላልጨመርን አይደለም አንዳንድ ጊዜ ነገሮችን ስንቀይር በመክንያት ይሁን ማለትቹ ለዛ ነው በጣም ነው ስራችሁን የምታቀሉት ምግብ ማብሰል ከባድ መስሎ ለሚታየው ሰው እንደዚህ ቀለል አርጎ እንግዲህ ታካታክ አርጋችሁ ለኛሽ ገንፎ አትቻላችሁ ማለት ነው ለማንኛውም ቃችንን ሰበስባለን ወዲያውም ደግሞ እዚህ ጋር እናርጋለን መሰላችሁ ዘይት ምንፈልገውን ያክል እንደዚህ እንጨምርና እንደዚሁ መጠቀም ትችላላችሁ ግን ደግሞ ካስፈልጋችሁ ኮረሪማ እንደዚህ ሸከት ያለ ትንሽ ደግሞ እንደዚህ አሸት አሸት አርጋችሁ ትንሽ ኮሰረት ብትጨምሩባት ብዙም አይደለም እንደዚህ ያክላችሁ እንድቻርጋል ምንድነው ስሙ ማንተክተክ አይደለም ዝም ብሎ ሞቅ ማረክ ምክንያቱም ዘይቱ ከተንተከተከል አላስፈላጊ ስብነት ይቀየራል አለ ቶክሲክ ነው አልገብቶ አይደለ እሱ ነገር እንዳይከሰል ዝም ብሎ ቃናውን ብቻ እንዲወስዱ ብቻ ምንፈልግ የኮረሪማውና የኮሰረቱን ስለዚህ ሳቱን ላይ ቁጭ ስናርገው ሞቅ ሲል የቅመሙን ቃና ይወስዳል ማለት ነው እንዳታንተከተቋት አያችሁ ታሁን ከሰር እሳት የነካው እንደዚህ እየወፈረ ይመጣል ማለት ነው ከዛ በራሱ ጊዜ ገንፎ ይሆን ይመጣል መጀመሪያ ሁሉንም ሊጥ ሳትናስነኩ አለ መላክ መጀመራችን በፊት
ጠንካራ እንዲሆን ማለት ነው አይሹት አሁን እዚህ ጋር ያለው አልነካው እሳት ሁን ልጓለ ወኔ አላችሁ ውሃ ካለች ያረጋችሁ ታብሰታላችሁ ማለት ነው እየጨመርነው ውሃ መጠጥ ሲያረጋለን እንደገና ደግሞ እንለጓለን ማለት ነው እናረጋና በእንፋሎቱ እንዲበስል እንዲከደን እናረጋዋለን አሁን ጨምርበታለሁ ከዛ አሁንም ትክትክ ብሎ መጥጥስ ያረግ እንደገና ውሃ ጨምሬ እንደገና እንተከተኳለሁ ከዛ እጠምሰውና ሲበስል አወጣዋለሁ ማለት ነው ለነገሩ ኦትስ ምንድነው ብዙ ሰዓት አይፈልግም ወዲያው ይበስለው ምናምን ይባላል እኔ ግን ምንድነው ልክ የገንፎውን አሰራር ሂደቱን ጠብቄ ነው 3 4 ውሃ ጨምሬ ነው ማበስለው እናንተ ከፈለጋችሁ አይ ብዙ አይፈልግም ትሉ ከሆነ እንግዲህ ልክ በሌላ ጊዜ ኦትስ በመታበስሉበት ሲስተም ወይም ዘዴ በዛ አይነት ነገር መጠቀም ቻላችሁ እኔ ግን እንደነገርኳችሁ በደንብ በቃ እንደገንፎ ለምን ደራ አቅም ገንፎ የበላው አይነት ስሜት እንዲሰማኝ ይሁን እንደሱ ነው ማደርገው ያው ሶስተኛው ነው ይበቃል እንደ ማስቲካ ሚሳሳ እንትን ይሰራው ትሉና ታደንቃላችሁ ያራችሁን ስራ ያራችሁ ከዛ ይበ እንዲ እንዳለ ቃጭ እንዲ እንዳመጣና ቀድም ሞቅ እንዲልና ያስቀመጥነው ዘይት አለ አለ እሱን እንደዚህ እንጨምርና እኔ ከታችም ትንሽ በርበሬ ሲሆን ደስ ይለኛል። እና እንደዚህ አይነት ነገር ብዙ ሳይሆን አይደለ? በመጠን። ሳገንፋች እንደዚች ቁጭ እናረካታል ከዛ እንደዚህ እናስዋትና በርበሬና ምንድነው ስማችን ቂቤ ወይም ዘይት መጨመሪያችን እንደዚህ ጎርጎድ እናረግና ምን ፈልገው ያክል በርበሬን እንጨምራለን ከዚያ ነጠርነው ዘይት እንጨምራለን እንደዚህ ታች ጨመርኩት ራሱ ይምድ ነው
زيت النابربري أيش شو دار داره هون وليت ندمي أسكومج زيون على مالتنا عصبت بتوات هنكرف أشوف تنسو عند جانة القرص بتكرب الله شو من يسمع شو أنا لك ما سوستي جنفو أنت سيد الرجع من دسم سيد قرص قرص ما له لبته من بيلين راجو من دزي ما لهنا يا جنفو أهل كل الشياتي من دسم يفلقون يا كل وحاج أمراجو بتاع مصروف ما لهنا كونجو جنفو ميلكا أهلو بدهم هاي متوقع هونه من دو سيكورس جمس ميلون دزيم ميتابا بكاي هونم تلالتشنا زان زانو باكسبرت ترغاغت انا لاكش فالجينو بدكي كاي تشني مسالتشن دي ايزي بريزي تيستي هيلزي ملبلاشو عينت جنفو سرتاشو يا جنفو لا كلني عجالا كل من عم ساتلو ببيتاشو بزي مالك سرتاش ما تقمتش علاشو بتفلقوا بكبي بتفلقوا بتلبا بتفلقوا اندني زيت عنتراشو مويه انغدي اه بيجي سامنتو ده نانتي ستونو نانتي يا ياشو مسرات بجاي متبقى باشو اندي تسرونا تما جاو تتقمو بات بيجي لالهون غني لزاري جيمت او تن بتقام قال لالو جنفو السرال هيني مثل نبرة عديسيو عاشو شاني شانانين كود غاشو سبسكرايب مارغاشو داترسو يسراتن دمو قادن نقاشو بلايك فكراتشون قلتو بيلا اللهوين بترفة بليلا قونجو برنامج دقمان سكامن نقناي سلامون اللين باي باي